በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መዝሙር 141 በቅንፍ 142 በልቃሌ ወደ እግዚአብሔር ጮኩ፣ በቃሌም ወደ እግዚአብሔር ለመንኩ። ልመናዬ በፊቱ አፈሳለሁ፣ መከራዬ በፊቱ እናገራለሁ። ነፍሴ ከውስጤ ባለቀች ጊዜ መንገዴን አወቅሁ። በምሄድበት በዛች መንገድ ወጥመድ ሰወሩብኝ። ወደ ቀኝ ተመለከትኩ፣ አየሁ፣ የሚያውቀኝም አጣሁ። መሸሸጊያም አጣሁ፣ ስለ ነፍሴም የሚመራመር የለም። አቤቱ አንተ ጮክ፣ አንተ ተስፋዬ ነህ። በሕያው ምድር አንተ ተስፋዬ ነህ አልኩ። እጅግ ተቸግሬአለሁ። ወደ ልመናዬ አድምጥ፣ በርትተውብኛል። ከሚያሳድዱኝ አድነኝ። አቤቱ ስምን አመሰግን ዘንድ ነፍሴን ከወህኒ አውጣት። ዋጋዬን እስክትሰጥ ድረስ ጻድቃን እኔን ይጠብቃሉ። መዝሙር 142 በቅንፍ 143 አቤቱ ጸሎቴን ስማ፣ በእውነት ልመናዬን አድምጥ፣ በጽድቅ መልስልኝ። ሕያው ሁሉ በፊት ጻድቅ አይደለምና ከባሪያ ጋር ወደ ፍርድ አትግባ። ጠላት ነፍሴን አሳዷታል፣ ሕይወቴን በምድር ውስጥ አጎስቁላታል። ቀድሞ እንደሞተ ሰው በጨለማ አኑሮኛል። ነፍሴ በውስጥ ያለቀችብኝ፣ ልቤም በውስጥ የደነገጠብኝ። የቀድሞውን ዘመን አሰብኩ፣ ስራዬን ሁሉ ተመለከቱ። የእጅን ስራ አስተዋልኩ፣ እጆቼ ወደ አንተ ዘረጋው። ነፍሴ እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነ ስማኝ፣ ነፍሴ ያልቃለች። ፊትን ከኔ አትመልስ፣ ወደ ጉድጓድ እንደሚወርድ አልሆን። አንተን ታምኛለሁና በማለዳ ምሕረትን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የሚሄድበት መንገድ አስታውቀኝ። አቤቱ ወደ አንተ ተማጽኛለሁ፣ ከጠላቶች አድነኝ። አንተ አምላኬ ነህና ፈቃድን ለማድረግ አስተምረኝ። ቅዱስ መንፈስህም በጽድቅ ምድር ይምራኝ። አቤቱ ስለ ስምህ በጽድቅህ ሕያው አድርገኝ። ነፍሴን ከመከራ አውጣት፣ በምሕረትም ጠላቶቼን ደምስሳቸው። እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው። መዝሙር 143 በቅንፍ 144 እግዚአብሔር አምላኬ ባረክ፣ ለእጆቼ ሰልፍ ለጣቶችም ዘመቻ የሚያስተምር። መሐሪ፣ መሸሸጊያዬ፣ መጠጊያዬ፣ መድኃኒቴ፣ ረዳቴ መታመኛዬም ነው። ሕዝቤን ከኔ በታች የሚያስገዛልኝ። አቤቱ እሱን ታውቀው ዘንድ ሰው ምንድን ነው? ታስብለት ዘንድ የሰው ልጅ ምንድን ነው? ሰው ከንቱ ነገር ይመስላል፣ ዘመኑ እንደ ጥላ ያልፋል። አቤቱ ሰማዮችን ዝቅ ዝቅ አድርጋቸው፣ ውረድም ተራሮች እንዳሳቸው ይጥሱ። መባረቅቶችን ብልጭ አድርጋቸው፣ በትናቸውም። ፍላጻውን ላካቸው፣ አስደንግጣቸውም። እጅግ ካሪ አምላክ አድነኝ፣ ከብዙ ውኆች አፋቸው ምናምን ከሚናገር። ቀኛቸው የሐሰት ቀኝ ከሆነ ከባሕር ልጆች እጅ አድነኝ። አቤቱ አዲስ ቅኔ ይቀኝልሃለሁ፣ 10 አውታር ባለው በገና ዘምርልሃለሁ። ለነገሥታት መድኃኒትን የሚሰጥ ባሪያውን ዳዊትን ከክፉ ሰይፍ የሚያድነው እርሱ ነው። አድነኝ፣ አፋቸው ምናምን ከሚናገር። ቀኛቸው የሐሰት ቀኝ ከሆነ ከባዕል ልጆች እጅ አስጥለኝ። ልጆቻቸው በጎልማስነታቸው እንደ አዲስ አትክልት የሆኑ፣ ሴቶች ልጆቻቸው እንደ እልፍኝ ያማሩና ያጌጡ፣ ዕቃ ቤቶቻቸውም የተሞሉ በአይነት ዕቃ የሚሰጡ፣ በጎቻቸው ብዙ የሚወልዱ፣ በመሰማሪያቸውም የሚባዙ፣ ላሞቻቸው የሚሰቡ፣ ቅጥራቸው መፍረሻና መውጫ የሌለው፣ በአደባባዮቻቸውም ዋይታ የሌለ፣ እንዲህ የሆነ ሕዝብ የተመሰገነ ነው። እግዚአብሔር አምላክ የሆነ ሕዝብ ምስጉን ነው። መዝሙር 144 በቅንፍ 145 አምላኬ ንጉሴ ከፍ ከፍ አደርጋለሁ። ስምህን ለዘላለም እባርካለሁ፣ በየቀኑ ሁሉ እባርካለሁ። ስምህ ለዘላለም አመሰግናለሁ። እግዚአብሔር ታላቅ ነው፣ እጅግ የተመሰገነ ነው። ለታላቅነቱ ፍጻሜ የለውም። የልጅ ልጅ ስራውን ያመሰግናሉ። ኃይልህን ያወራሉ፣ የቅድስና ግርማ ክብር ይናገራሉ። ተአምራትን ይነጋገራሉ፣ የግርማህን ዓይን ይናገራሉ። ታላቅነትን ይነጋገራሉ፣ ብርታትን ይነጋገራሉ። የቸርነትንም ብዛት መታሰብ ያወጣሉ፣ በጽድቅህም ሐሴት ያደርጋሉ። እግዚአብሔር ርኅሩህና መሐሪ ነው፣ ከቁጣ የራቀ፣ ምሕረቱም ብዙ ነው። እግዚአብሔር ለትዕግስተኞች ቸር ነው፣ ምሕረቱን በስራ ሁሉ ላይ ነው። አቤቱ ስራ ሁሉ ያመሰግኑሃል፣ ቅዱሳን ይባርኩሃል። ለሰው ልጆች ኃይልህን የመንግስትንም ግርማ ክብር ያስታወቁ ዘንድ የመንግስትህን ክብር ይናገራሉ፣ ኃይልህን ይነጋገራሉ። መንግስት የዘላለም መንግስት ናት፣ ግዛትህ ለልጅ ነው። እግዚአብሔር በቃሎቹ የታመነ ነው፣
በስራ ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ይደግፋቸዋል፣ የወደቁትን ያነሳቸዋል። ይህ ሁሉ አንተን ተስፋ ያደርጋል። አንተም መኖዋቸውን በየጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ለያ ሁሉ መልካምን ታጠገዋለህ። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በስራው ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩትም ምኞታቸውን ያደርጋል። ልመናቸውን ይሰማል ያድናቸውማል። እግዚአብሔር የሚወዱት ሁሉ ይጠብቃል፣ ኃጢአተኞችን ሁሉ ያጠፋል። አፌ እግዚአብሔር ምስጋና ይናገራል፣ ስጋ ሁሉ ለዘለዓለም የተቀደሰውን ስሙን ይባርክ። መዝሙር 145 በቅንፍ 146 ሃሌሉያ። ነፍሴ እግዚአብሔርን አመስግኚ፣ በሕይወቴ እግዚአብሔርን አመሰግናለሁ። በምኖርበት ዘመን ሁሉ ለአምላኬ ዘምራለሁ። ማዳን በማይችሉ በሰው ልጆች እና በአለቆቻቸው አትታመኑ። ነፍሱ ትወጣለች፣ ወደ መሬት ይመለሳል። ያን ጊዜ ምክሩ ይጠፋል። የያዕቆብ አምላክ ረዳቱ የሆነ ተስፋውም ሰማይና ምድር ባህር በእርሱ ያለውን ሁሉ በፈጠረ እውነትን ለዘላለም በሚጠብቅ ለተበደሉት በሚፈርድ ለተራቡትም ምግብን የሚሰጥ በአምላኩ በእግዚአብሔር የሆነ ሰው ምስጉን ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ዕውሮችን ብልህ ያደርጋቸዋል። እግዚአብሔር ጻድቃን ይወዳል። እግዚአብሔር ስደተኞችን ይጠብቃል። ድሃ አደጎችን ባልቴቶችን ይቀበላል። የኃጢአተኞችን መንገድ ያበላሻል። እግዚአብሔር ለዘላለም ይነግሣል። ጽዮን አምላክሽ ለልጅ ልጅ ነው። ሃሌሉያ። መዝሙር 146 በቅንፍ 147 እግዚአብሔር አመስግኑ፣ መዝሙር መልካም ነው። ለአምላካችን ምስጋና ያማረ ነው። እግዚአብሔር ኢየሩሳሌም ይሰራል፣ ከእስራኤል የተበተኑትን ይሰበስባል። ልባቸው የቆሰለውን ይፈውሳል፣ ሕማማቸውን ይጠግናል። የከዋክብትን ብዛት ይቆጥራል፣ ሁሉንም በየስማቸው ይጠራቸዋል። ጌታችን ታላቅ ነው፣ ኃይሉም ታላቅ ነው፣ ለጥበቡም ቁጥር የለውም። እግዚአብሔር የዋሃንን ያነሳል፣ ኃጢአተኞችን እስከ ምድር ድረስ ያዋርዳል። እግዚአብሔር በሃይማኖት ዘምሩ፣ ለአምላካችን በመሰንቆ ዘምሩ። ሰማይን በደመና ይሸፍናል፣ ምድርንም ዝናብ ያዘጋጃል። ሳርን በተራሮች ላይ ልምላሜውንም ለሰዎች ግዛት ያበቅላል። ለሚጠሩት ለቁራዎች ጫጩቶች፣ ለእንስሶች ምግባቸውን ይሰጣል። የፈረስ ኃይል አይወድም፣ በሰው ጭንም አይደሰትም። እግዚአብሔር በሚፈሩት በምሕረቱም በሚታመኑ ይደሰታል። መዝሙር 147 ኢየሩሳሌም እግዚአብሔርን አመስግኝ፣ ጽዮን ለአምላክሽ እልል በይ። የደጆችሽ መወርወሪያ አጽንቷልና፣ ልጆችሽን በውስጥሽ ባርኳልና። በወሰንሽም ሰላም አደረገ፣ የስንዴን ስብ አጠገበሽ። ነገሩ ወደ ምድር ይሰዳል፣ ቃሉም እጅግ ፈጥኖ ይሮጣል። አመዳዩን እንደ ባዘቶ ይሰጣል፣ ጉሙን እንደ አመድ ይበትነዋል። በረዶውን እንደ ፍርፋሪ ያወርዳል። በበረዶስ ፊት ማን ይቆማል? ቃሉን ልኮ ያቀልጠዋል። ነፋሱን ያነፍሳል፣ ውኆችን ያፈሳል። ቃሉን ለያዕቆብ ሥርዓቱና ፍርዱን ለእስራኤል ይናገራል። ለአሕዛብ ሁሉ እንዲህ አላደረገም፣ ፍርዱንም አልገለጠላቸው። ሃሌሉያ። መዝሙር 148 ሃሌሉያ። እግዚአብሔር በሰማይ አመስግኑት፣ በአርያም አመስግኑት። መላእክቱ ሁሉ አመስግኑት፣ ሰራዊቱ ሁሉ አመስግኑት። ፀሐይና ጨረቃ አመስግኑት፣ ከዋክብትና ብርሃን ሁሉ አመስግኑት። ሰማየ ሰማያት አመስግኑት፣ የሰማያት በላይም ውሃ። እርሱም ብሎ አልሆኑም፣ እርሱም አዞ አልተፈጠሩም። የእግዚአብሔርን ስም ያመስግኑት። ለዘላለም አቆማቸው፣ ትእዛዙን ሰጠ፣ አያልፉም። ምንጮችም ጥልቆች ሁሉ እግዚአብሔር ከምድር አመስግኑት። እሳት፣ በረዶ፣ አመዳይም፣ ውርጭም፣ ነገሩ የሚያደርግ አውሎ ነፋስም፣ ተራሮች፣ ኮረብቶች ሁሉ፣ የሚያፈራ ዛፍ፣ ዝግባም ሁሉ፣ አራዊትም፣ እንስሳትም ሁሉ፣ ተንቀሳቃሾች፣ የሚበሩ ወፎች፣ የምድር ነገሥታት፣ አሕዛብ ሁሉ፣ አለቆች፣ የምድር ፈራጆች ሁሉ፣ ጎልማሶችና ቆነጃጅት፣ ሽማግሌዎችና ልጆች የእግዚአብሔር ስም ያመስግኑ። ስሙ ብቻውን ከፍ ከፍ ብሏል፣ ምስጋናውም በሰማያት በምድር ላይ ነው። የሕዝቡን ቀንድ ያነሳል፣ የቅዱሳን ሁሉ ምስጋና ወደ እርሱ ለቀረበ ለእስራኤል ልጆች ሕዝቡ ነው። ሃሌሉያ። መዝሙር 149 ሃሌሉያ። ለእግዚአብሔር አዲስ ቅኔ ተቀኙለት፣ ምስጋናውን በቅዱሳን ጉባኤ ነው። እስራኤል በፈጣሪ ደስ ይበለው፣
የጽዮን ልጆች በንጉሳቸው ሐሴት ያድርጉ፣ ስሙን በዘፈን ያመስግኑ፣ በከበሮና በመሰንቆ ይዘምሩለት። እግዚአብሔር በሕዝቡ ተደስቷልና የየዋሆችንም በማዳን ከፍ ከፍ ያደርጋልና። ቅዱሳን በክብር ይመካሉ፣ በምንጣፋቸውም ላይ ሐሴት ያደርጋሉ። የእግዚአብሔር ምስጋና በጉሮሯቸው ነው፣ ሁለት አፍ ያለውን ሰይፍ በእጃቸው ነው። በአሕዛብ ላይ በቀልን በሰዎች መካከል ቅጣትን ያደርጉ ዘንድ ንጉሶቻቸውን በሰንሰለት አለቆቻቸውን በእግር ብረት ያስሩ ዘንድ የተጻፈውን ፍርድ ያደርጉባቸው ዘንድ ለቅዱሳን ሁሉ ይህች ክብር ናት። ሃሌሉያ። መዝሙር 150 ሃሌሉያ። እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገናና በመሰንቆም አመስግኑት፣ በከበሮ በዘፈንም አመስግኑት፣ በአውታርና በእምቢልታም አመስግኑት። ድምፁ መልካም በሆነ ጸናጽል አመስግኑት፣ እልልታ ባለው ጸናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን። ሃሌሉያ። የዳዊት መዝሙር እዚህ ላይ አበቃ። ይቆየን። በሰላም አስጀምሮ በሰላም ያስፈጸመን አምላከ ቅዱሳን ክብር ምስጋና ለሱ ይሁን፣ ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ይቆየን።